ሰላም አለይኩም ውዶቼ፣ እንዴት ናችሁልኝ? ሁላችሁንም ሰላማችሁን ያብዛላችሁ። ዛሬ ለየት ባለ መረጃ ነው የመጣ ነው። እንግዲህ በሳዳም ኦንላይን ማርኬት እንግዲህ የ2017 የአዲሱ ዓመት ልዩ ልዩ የሆኑ የፈርኒቸር ዲዛይኖችን ይዤላችሁ መጥቻለሁ፣ ከነ ዋጋቸው ማለት ነው። እንግዲህ ብዛት እየሰራን ያለነው አዲስ አበባ ላይ ነው። ከአዲስ አበባ በተጨማሪ ደግሞ ቅርንጫፍ በክልል ደረጃ በአማራ ክልል ላይ ቅርንጫፎች አሉ። ወደዛ እንግዲህ ማዘዝ የምትፈልጉ መደወል ትችላላችሁ። ከዛ ውጭ አዲስ አበባ ላይ በየትኛውም ክፍለ ከተማ ላይ እንግዲህ ማሰራት የምትፈልጉ ደውሉልን። ዘመን ያሉ አልጋዎች፣ ሳጥኖች፣ ክችን ካቢኔቶች እንዲሁም ደግሞ የቲቪ ስታንድ ስራዎቻችን አሉ ማለት ነው። እንግዲህ የሰራናቸውን አዲስ አበባ ላይና ከአዲስ አበባ ዙሪያ ላይ የሰራናቸው ስራዎች ለዛሬ ይዤላችሁ መጥቻለሁ ማለት ነው። ከነዋጋቸው እንግዲህ ሙሉ መረጃ ነው ይዤላችሁ የመጣሁት። አብራችሁ እንድትቆዩ ነው የሚጋብዘው። ለቻናል አዲስ ከሆናችሁ ሰብስክራይብ እንዲሁም የደውል ምልክቷን ትጫናላችሁ። የመለቃቸው አዳዲስ ሀገራዊ መረጃዎች ወደ እናንተ እንዲደርሷችሁ ያስችላችኋል ማለት ነው። ቀጥታ ወደ መረጃው ነው የምንገባው። ተመልካቾቼ እንግዲህ ያው ይህ አዲስ አበባ ላይ የገጠምነው ቲቪ ስታንድ ነው። ቲቪ ስታንድ እና አረቢያን መጅሊስ ነው። እንግዲህ አረቢያን መጅሊሱ በጣም ያምራል። ቲቪ ስታንዱ ሙሉ በቤታችሁ ልክ የሚገጠም ነው። በካሬ ነው ፕራይሱም የቲቪ ስታንዱ የሚሆነው ማለት ነው። የቲቪ ስታንዱ ፕራይስ በካሬ ከ15,000 ብር ጀምሮ እንደ የዲዛይኖቻቸው ይለያያል። በዛ መልኩ አለ። በኖርማል ደግሞ ላሚኔት ስራዎች የምንጠቀም ከሆነ ከ11,000 ብር ጀምሮ የምንሰራቸው ስራዎች አሉ ማለት ነው። ከዛ በተጨማሪ እነዚህ አይነት አረቢያን መጅሊሶች አሉ። ከዚህ ቪዲዮ ቀጥሎ ደግሞ የማሳያችሁ በኢትዮጵያ ከተማ ያደረስኳቸው ሙሉ የቤት እቃዎች አሉ፣ ከሶፋ ጀምሮ ማለት ነው። ከነ ፕራይሳቸው ሙሉ አሳያችኋሉ ማለት ነው። እንግዲህ የአረቢያን መጅሊስ ባለ 30 ቲክነስ ነው ማለት ነው። እንደምትመለከቱት ኢምፖርት ፍሬም ነው የተጠቀምነው። ይህም እንግዲህ በካሬ 18500 ብር ነው ማለት ነው። ማሰራት የምትፈልጉ ያው ኮንታክት አድርጉን፣ እስክሪን ላይ ባለው ስልክ መደወል ትችላላችሁ ማለት ነው። ተመልካቾች በተጨማሪ እንግዲህ ያው ወደ ኢትዮጵያ ያደረስነው ይህ ስራ አለ እንግዲህ ያው ቋሚ ራሱን የቻለ ማለት ነው። ብዙ ጊዜ ብሎኬት ቤት የሚገጠም ወይ ደግሞ የራሳችሁ ቤት የሌላችሁ ሰዎች እንደዚህ ተንቀሳቃሽ የሆኑ ኪችን ካቢኔቶቹን ማሰራት ትችላላችሁ ማለት ነው። እነዚህ ኪችን ካቢኔቶች እንደምትመለከቷቸው ባለ 4 ተከፋሽ ነው። ከዛ ቁምሳጥን 3 ተከፋሽ አለ። ኮስሞቲክስ እንደዚህ ዘመን ያለች ኮስሞቲክሶች አሉ። ያው እነዚህን ሙሉ በኢትዮጵያ ከተማ ያደረስናቸው ናቸው ማለት ነው። ተመልካቾች የምትመለከቱት እንግዲህ ባለ 4 ተከፋሽ ኪችን ካቢኔት ነው። ከዚህ ጀምረን እንግዲህ ዋጋውን እየነገርኳችሁ የሚሄድ ነው ማለት ነው። የእነዚህ እንግዲህ ኪችን ካቢኔቶች በካሬ 13,000 ብር ናቸው ማለት ነው። በዛ መልኩ እናንተ በምትፈልጉት ሳይዝ ማሰራት ትችላላችሁ ማለት ነው። በካሬ 13,000 ብር ነው። እጅግ በከፍተኛ የሆነ ጥራት ነው። ፊት ለፊት ያለው ላምኔት ነው፣ ሙሉ ከኋላ የለበሰ ነው። ሙሉ ጽድት ያለ ስራ ነው የተሰራው ማለት ነው። እንደምትመለከቱት በጣም እንደምትወዱ ተስፋ አደርጋለሁ። እንግዲህ የተመቻችሁ እስኪ እንግዲህ በኮመንት ታሳውቁኛላችሁ ማለት ነው። ወደ ቀጣዩ ስንሄድ ደግሞ እችኛዋ ከጎን የምትመለከቱት ባለ 3 ተከፋች ቁም ሳጥን ነው። በጣም በጥሩ የሆነ ዲዛይን ከለር በከስተመር ምርጫ መሰረት ተደርጋ የተሰራች ናት። ልብስ እንዳይዝብኝ ምናምን እያላችሁ ብዙ ውጭ እንደ ኮምፕሌን የምታነሱ ሰዎች እኛ ጋር እንደዚህ አይነት ችግር አያጋጥማችሁም። ሙሉ ለሙሉ ነው የሚቀባው። የውጭ የሚታየውን ፓርት ብቻ ሳይሆን የውስጡንም እንደምትመለከቱት ሙሉ ስራ ነው፣ ልቅም ያለ ስራ ነው ተሰርቶ የምንሰጣችሁ። የምንጠቀመው የቀለም ማቴሪያል ያው ያያችሁ ነው በካሜራው፣ የመኪና ቀለም ስለሆነ ውድ የሆነ ቀለም ነው። ነገር ግን ጥራቱን ጠብቆ ረዥም ጊዜ እንዲያገለግል የሚያስችል ነው። ይህም እንግዲህ ኮስሞቲክስ በተለያየ አይነት ዲዛይን አለ። በዚህ መልኩ የምትፈልጉ በካሬ 11,000 ብር ነው። በዛ መልኩ ኦርደር ማድረግ ትችላላችሁ ማለት ነው። ይቺ እንደምትመለከቷ ኮስሞዋ ናት። ኮስሞዋ 17,000 ብር ናት ከነ ወንበሯ ማለት ነው። እንደምትመለከቱት መስተዋቱ ነው፣ ፊት ለፊት ላይ ተንሸራታች ነው። ከኋላ ሙሉ የኮስሞ መዋቢያ እቃዎችን መደርደር የሚያስችል ነው። 17,000 ብር ነው። ወንበር አላት ከታች እንደምትመለከቷት የራሷ የኮስሞ ወንበር ማለት ነው። ከዛ በተጨማሪ እዚህ ጋር 1.50 ሜትር አልጋ አለ። ይህ 1.50 ሜትር አልጋ ሁለት ኮሚድኖች በግራና በቀኝ ያሉት እንግዲህ እነዚህ በጣም ብዙ ዘመን ያሉ ዲዛይኖች አሉ። መጀመሪያ ላይ ያያችኋቸውም ሌላም ተጨማሪ ይህም እንግዲህ በከስተመር ፍላጎት በእናንተ ፍላጎት መሰረት የተሰሩ ናቸው። እነዚህም እንግዲህ 1.50 ሜትር አልጋዎች እንደምትመለከቱ ሌዘሩ ማቴሪያሉ ሙሉ ለሙሉ በጥሩ ሁኔታ የተሰሩ ናቸው ማለት ነው። ይህም እንግዲህ በ1.50 ሜትር አልጋ 28,000 ብር ነው ማለት ነው። ቀጥታ ወደ ሶፋው ነው የምንሄደው። እንደዚህ አይነትና ሶፋዎች እንደዚህ አይነት መሰል ሶፋዎች እንግዲህ እስክሪን ላይ የምትመለከቷቸውን ኖርማል ዝቅተኛ ኳሊቲ የሆነ ማቴሪያል ተጠቅመን ከጨርቅ ጀምረን ከስፖንጅ ጀምረን የምንጠቀማቸው እንጨቶች ማቴሪያል በጥሩ ሁኔታ ለመስራት እንግዲህ ሶፋዎች ከ50,000 ብር ጀምሮ ነው ዝቅተኛ ፕራይስ ማለት ነው። ከዛ ኪንግ የሚባሉ ሶፋዎች እስክሪን ላይ ያሉትን አይነቶች ደግሞ እንደነዚህ አይነቶቹን ከ70,000 ብር ጀምሮ እንደየዲዛይኖቻቸው ይለያያል። በዛ መልኩ የምንሰራቸው አይነት ሶፋዎች ናቸው ማለት ነው። ከዛ ውጭ ኪችን ካቢኔት ማሰራት የምትፈልጉ እንደምትመለከቱት ነው
በዩቪ በላምኔት በኖርማል ኤችዲኤፍ በኤምዲኤፍ በሚቀባው ነው ማለት ነው። በሆክ የተለያየ አይነት እንትኖች አሉ፣ አማራጮች አሉ ማለት ነው። እንግዲህ ያው ለበዋጋ ለማስቀመጥ ያክል አሁን የ2017 ዋጋዎቻችን እንግዲህ ዝቅተኛው በኖርማል በኤምዲኤፍ የሚሰሩ ስራዎች በካሬ ከ11000 ብር ጀምሮ እስከ 20000 ብር ድረስ የሚሰሩ ስራዎች አሉ ማለት ነው። በክሽካይ ቤት በተለያዩ ማቴሪያል አለ። እንደየ ማቴሪያሉ የካሬ የመስሪያ ዋጋው ይለያያል ማለት ነው። እንግዲህ እንደምትመለቱ ልቅም አድርገን የሰራናቸው አዲስ አበባ ላይ አፓርታማ፣ ሪስቴት፣ ቪላ ቤቶች ሊሆኑ ይችላሉ። እንግዲህ የተሰራ ካለ ለማስቀየር ከፈለጋችሁ እንቀይራለን። አዲስ ደግሞ የምትገቡ ካላችሁ ደግሞ ቤታችሁን በዚህ መልኩ ፏ ለማድረግ ከፈለጋችሁ ያው መተን እንፈረሽላችኋለን ለማለት ነው የምንወደው። እንግዲህ አድራሻችን አዲስ አበባ ላይ ጀሞ ሚካኤል ነው የምንገኘው ማለት ነው። እንግዲህ የስራ ቦታችን መታችሁ ጎብኝታችሁን ኦርደሮች ካላችሁ ደውላችሁ የምትፈልጉበት ቦታ ላይ መተን ለክተን በሚጠበቀው ደረጃና መጠን በዚህ መልኩ ሰርተን እናስረክባለን ማለት ነው። ክሽ ካቢኔቶች ላይ ያው በጣም ብዙ የሰራናቸው ስራዎች አሉ። እንግዲህ እነዚህን እያያችሁ እናንተን ማሰራት የምትፈልጉ ደውሉልን ለማለት ነው የምንወደው። እንግዲህ ሳዳም ኦንላይን ፈርኒቸር ዛሬ የፈርኒቸር ስራዎቻችን ነው ይዤ የመጣሁት። እንግዲህ ሳዳም ኦንላይን ማርኬት በዋናነት የምንሰራው የቤት የአፓርትመንት የዲስቲል ሽያጭና የቤት ስራዎች ጋር በተያያዘ የኮንስትራክሽን ስራ ጋር በተያያዘ የግንባታ ማቴሪያል ሽያጮችን ነው የምናካሄደው። እንግዲህ ለቤቱ እንግዲያው ለቤት መስሪያ ብቻ አይደለም፣ ከሰራችሁም በኋላ እንደዚህ የውስጥ መዋቢያዎችንም ከኛ ታገኛላችሁ ማለት ነው። አረቢያ መጅሊሶች በጣም ብዙ ቦታ ያደረስናቸው መመልከት ትችላላችሁ። እነዚህ አሁን ትንሾቹ ናቸው ከሰራናቸው ስራዎች። የተለያየ ሀገራቶች ውስጥ ፈርኒቸርም አረቢያ መጅሊስም ያደረስናቸው አሉ። እነሱ መለስ ብላችሁ ተመልከቱ ለማለት ነው የምወደው። ከዛ በመቀጠል ያው የቤት ለመስራትም እንግዲህ የሚያስፈልጋችሁን ማቴሪያል ከኛ ታገኛላችሁ። እድሜ ጠገቡን እንግዲህ የኦሪጂናል የሆኑ ቆርቆሮችን፣ ብረቶች፣ ሙሉ የግንባታ ማቴሪያሎችን ከኛ ጋር በቅናሽ ዋጋ ታገኛላችሁ ማለት ነው። ክፍለ ሀገር እንልክላችሁ የምትፈልጉ ያው ከኛ ጋር ቀጥታ እንልክላችኋለን። የምትፈልጉበት ቦታ ላይ መኪና ብቻ የሚያስገባ ይሁን፣ የምትፈልጉበት ቦታ ላይ ደሪቨር እናደርግላችኋለን ማለት ነው የምንወደው። እንግዲህ በቀጣይ ጊዜ በአዲስ በሌላ መረጃ እንግዲህ እንገናኛለን። በቀጣይ የምናደርሳቸው ወደ ሰንዳፋ አንዳንድ የኦሮሚያ ክልሎች ኦርደሮች አሉ የሚወጡ፣ እነሱን ደግሞ በቀጣይ ይዤላችሁ የምቀርብ ነው የሚሆነው። ከነዋጋቸው አፕዴት የሆነ ዋጋ ካለ በዛ መልኩ ይዤላችሁ ቀርባለሁ። በቀጣይ እንዲሰራላችሁ የምትፈልጉት ሌሎች መረጃዎች ካሉ እንግዲህ ኮመንት ላይ ጻፉልኝ። በዛ መልኩ ይዤላችሁ መቀረብ ነው የሚሆነው። በቀጣይ ጊዜ በአዲስ መረጃ እስከምንገናኝ ሰብስክራይብ ብቻ ማድረጋችሁ በቂ አይሆንም፣ የደወል ምልክቱን መጫናላችሁ። ሳዳም ቲዩብ በዋናነት የምንሰራው የቤት የአፓርትመንት የሪልስቴት ሽያጭ ነው። ቤት መግዛት መሸጥ የምትፈልጉ ኮንታክት አድርጉን ለማለት ነው የምንወደው። ከዛ ውጭ ከቤት ጋር በተያያዘ የግንባታ ማቴሪያሎች ሽያጭ እናደርጋለን። እንግዲህ ቆርቆሮ ሊሆን ይችላል፣ ብረት ሊሆን ይችላል፣ ሲሚንቶ፣ የተለያዩ አይነት የግንባታ ማቴሪያል ሽያጮችን ከኛ ጋር ያገኛሉ ማለት ነው። አልሙኒየም ስራን ጨምሮ ማለት ነው። አልሙኒየም ፕሮፋይሎችን የምትፈልጉ የአልሙኒየም ስራ የምትፈልጉ አዲስ አበባና ከአዲስ አበባ ዙሪያ ሙሉ ሳይት ስራን የምትፈልጉ ካላችሁም በዛ መልኩ ከኛ ጋር ማግኘት ትችላላችሁ። ሪያሎች አሉን፣ ኮንታክት አድርጉን ለማለት ነው የምንወደው። ከዛ በተረፈ የቤት ውስጥ ደግሞ ቤት ማሻሻጥ ብቻ አይደለም ማሰራትም ብቻ አይደለም፣ ቤት ውስጥ ለመፈረሽ የሚያስፈልጋችሁ አረቢያን መጅሊስ ሊሆን ይችላል፣ የትኛውንም የቤት ውስጥ እቃዎችን ከኪችን ካቢኔት፣ ሁሉንም የቤት እቃዎችን ጨምሮ ማለት ነው፣ ሶፋን ሁሉ ነገር አካቶ የምግብ ጠረጴዛዎችን፣ አልጋዎችን፣ ቁምሳጥኖችን ሙሉ ስራዎችን እየሰራን የምንገኘው። ለአፓርትመንት ለሪስቴት የገዛችሁ መኖሪያ ቤት ካላችሁ በጥሩ ሁኔታ እንግዲህ ዘመናዊ የሆኑ እቃዎችን ከዚህ በፊት የተለያዩ እቃዎችን ያደረስናችኋሉ፣ እነዛን መልከት ትበሉ። ማዘዝ የምትፈልጉም ውጭ ሀገር ያላችሁ በቅድሚያ እንግዲህ ቤታችንን ውጭ ሀገር ሆነ እንፈርሻላችሁ ካላችሁ ሙሉ ለሙሉ ያው በታማኝነት እየፈረሽንላችሁ ነው የምንገኘው ማለት ነው።